እንዴት ናችሁ? የሆነ ቀልድ ለነግራችሁ ነው፣ ግን ባልዬ ዳትሩ ሁለት ባልና ሚስት ነበሩና በጣም ብዙ ልጆች ወለዱ። ከዛ መውለድ ማቆም ፈለጉና ከዛ ሴትዮዋ ደግሞ ምንም አይነት መድኃኒት አይስማማትም። ከዛ ሐኪም ቤት ሄደው መፍትሄ ለማወቅ ለመጠየቅ ሄዱ። ሐኪም ቤት ሲሄዱ ደግሞ መድኃኒት ምንም አይስማማኝም መርፌም ሆነ ኪኒን ትላለች። ከዛ በቃ በኮንዶም ይጠቀም ተብሎ ሰውየው አርቲፊሻል የሆነ ነገር ስላለ ሐኪም ቤት በተግባር አሳዩት እንዴት እንደሚጠቀም ማለት ነው። ከዛም በኋላ እሺ ብሎ ቤት መጣና ከዛ ሴትዮዋ ወራየች፣ ሁለት ወር ሶስት ወር ፔሪዶ አይመጣም። አንተ ሰውዬ ግን እየተጠቀምክ ነው? እኔ ሌላ አይነት ስሜት እየተሰማኝ ነው ትለዋለች። ያው እየተጠቀምኩ ነው፣ እኛን አልተማሩም ብለው አጃጀሉን ማለት ነው። ነይ እንሂድ ብሎ ሐኪም ቤት ይሄዳሉ። ሐኪም ቤት ስትሄድ ተመረመረች። ከዛ እርጉዝናት ሲባል ሰውየው ዶክተሩን ካልደበደብኩ እንዴት ትሸውደኛለህ ብሎ ማለት ነው። እንዴ ቆይ ይረጋጉ፣ ግን በመጀመሪያ እርስዎ ግን እየተጠቀሙ ነው በአግባቡ አሏቸው። አዎ እየተጠቀምኩ ነው፣ እኔ ከሰጣችሁኝ ሰዓት ጀምሮ ብቻ አውልቄ አውቃለሁ አሉ። እና ሽንቶን በምንድን ነው የሚሸኑት? ሽንቴንማ ጫፏ ላይ ቀድጄ ነው ብሎ ቁጭ ናቲ። አቤት። ና ከሱቅ ለስላሳ ይዘልኝ። ኮካ ነው ፔፕሲ ነው? ኮካ። ዳይት ወይስ ኖርማል? ኖርማል። ጠርሙስ ወይስ ቆርቆሮ? ጠርሙስ። አሽ ወይስ አንድ ሊትር? ምን አባሆነ ነው? በቃ ውሃ ይዘልኝ ነው። ኖርማል ወይስ ሚኒራል? ሚኒራል። ቀዝቃዛ ወይስ ከውጭ? መጥረጊያ ናትን ሳልተርትር ሂድ። በእንጨት መጥረጊያ ወይስ በፕላስቲክ መጥረጊያ? ማላገጠን አቁም አንተ ትንሽ እንስሳ። ወይስ አሳቡ ማትረባ ሂድ ውጣልኝ። አሁኑ ወይስ በኋላ? አሁኑም። ገፍትርሃል ወይስ ራሴ እገልሃለሁ? በሽጉጥ ወይስ በቢላዋ? ተኩሼ ነው የምገልህ አንተ ማትረባ። ጭቅላቴ ወይስ ወደ ሮጌኔ? ሞተ ነው ተኝተ ሞተ ነው ተኝተ። እንዴት ተለያያችሁ? ጥሩ ጥያቄ ነው። ያ ፐርሶናሊቲ ዋይዝ ክፋት የለውም ልጁ፣ ግን ምንድነው የሚያደርገው? በተገኘው አጋጣሚ አበባ ይዞ ይመጣል። እኔ ደግሞ አበባ ስታየኝ እንግዲህ እንደምትሆኝ ሬሳ መስላለሁ፣ በሽተኛ መስላለሁ። እንግዲህ በጥሩ ምሰረው ከተባለ አታክልተኛ ነሽ ነው። እኔ ደግሞ ነገርኩት፣ ሜቢ አለመግባባት ይሆናል ብዬ እኔ አታክልተኛ አይደለሁም ሆቤም አይደለም አልኩ፣ ተናገርኩ። ገብቷል ማለት ምን ያህል ነው የምትወደኝ ንገረኝ ስለው እኔን እንዴት አበባ ይዞ ይመጣል? ምክንያቱም በሚወዱ ነገር ነው ማሳየት ያለበት። እኔ የሚወደው ምግብ እንደሆነ አውቃለሁ። ምን አለ በርገር ይዞልኝ ቢመጣ፣ ፒዛ ይዞልኝ ቢመጣ፣ ክትፎ፣ ጥብስ፣ ቋንጣ ፍርፍር በየአይነቱ። ገብቷል ምን ደረቅ እንደረቅ እንጀራስ ቢሆን ይሆን ሆድ ውስጥ ሴት ልጅ ጉልበቷ ከጠቆረ የሆነ ቦታ የዳዴ ወይ የምብርክክ ታሪክ አላት ማለት ነው። ጤና ሚኒስትር I love this comment. መከራውን በልቶ የሰራው ቪዲዮ ኮመንትና ላይክ አጣው ብሏል ጽፎ። እባካችሁ let's support this guy, let's like his videos and follow him. I think he's funny. ገንዘብ የሌለው ወንድ ባናት ተተከል። ሰርቶ ራሱን ያልቀየረ ወንድ ለመጥበስ አይደለም ሲጠብስም እንዳይሸትሽ ዞር ብለሽ እጂ። አብረን ሰርተን ምን አትለወጭም፣ ከዚህ ከካም ጋር ሆነሽ አትለወጭም። እከክ ራሱን ሶፋው ላይ ዝና ብለሽ ቴሌቪዥኑን ስትመለከች ደስታ አይመጣም። ወይም ደግሞ ሶሻል ሚዲያ ላይ ፎቶ ፖስትሽ ላይክ ሼር ኮሜንት ስታሳጂ ደስታ አይመጣም። ወይም ጀለሶችሽ ጋር ስትቀሚ ስትጨብሽሽ ስትነፊ እብድ ስትይ ደስታ አይመጣም።
ደስታ የሚመጣው በመንፈስ አሁን ውስጥ ከፈጣሪ ጋር ስትገናኚ ብቻ ነው። ደስታ የሚመጣው ማን እንደሆን ሻውከሽ አላማሽን ይዘሽ እለት እለት ስታድጊና የሆነ ውጤት ስታመጪ ነው። ከአምላክሽ ጋር አሁን ውስጥ ይህንን ቪዲዮ እያየሽ ተገናኝተሻል። ማን እንደሆንሽ አላማሽን አውቀሻል። እለት እለት የሚያድግ ህይወት እየኖርሽ ነው። ራስሽን ጠይቂ። እነዚህ ነገሮች ከሌሉ እውነተኛ ደስታ የለም። ማሬ በስማም የሆነ ልጅ አለ ቲክቶክ ላይ ማለት ነው። የሆነ ቴክኖሎጂ ምናምን አውቃለሁ ምናምን የሚል ልጅ በስማም እንዴት እንደሚያስጠላኝ ምን የሚለቀው ነገር ምናምን አይገባኝም። እያያችሁት ነው ይሄ ልጅ ማለት በጣም ነው የምጠላው ማለት እኔ በጣም እንዴት ልበላችሁ ማለት ነው። ምን አለ ጀላ ዘዚህ ነው እንዳለሽ ላም ነው የምናደርጋችሁ። ለማንኛውም የሚመቻችሁ የሆነ ልትሉ ነበረ ው ራሱ እዚህ ነው ያለው። ምንም ራሱ ይናገረኛል። ምንም እንዳታወር እንዳትሳደቡ ይመቻል። አሁን ከዘፋኞች ማለት ነው ከልጅ ማይክና ከቴዲዮ የትሽ ድምጻቸውን አሰማኝና ቴዲዮ አልሆነ እኔ ድምጻቸውን ከሰማኝ ነው ዘመናዊ ማሪ ዘመናዊ ማሪ እሱ ልጅ ፋፍ ዘመናዊ ማሪ ዘመናዊ እሱን ከይረ አሁን ታውለሽ ቦርቶ ካሌቢ ዘመናዊ ማሪ ዘመናይ ማርየ ዘመናይ ማና ወጥሰን አለበት። ቴዲዮስ ከቴዲዮ ቴዲዮ ደግሞ እንደትላል እንቅስቃሴዎች ሁሉ ዳንስ ናቸው ምናም ነገር እንደዚህ ጋር ተወለደ። ፊስ ሰጣችሁ ማለት ነው። ጭንቅላት ላይ ለሞጣት አትጣሩሽ እ እኔ ቪዲዮን ያጠፋው ሰውነት ስለተገለጸ ነው። ወና ሂድ ዘንኩደስ ባቡስ የውሞ ሾው ነው። ለዛ ነው ያጠፋሁት ለኔና ለናንተ ስል። እኔን አይገልጸኝ ለናንተ ምን ይባላል በሃይማኖቱ ከመጣችሁ የሰው ቀልብ ከመስበር ከአባ ማፍረስ ይሻላል ይተባሉ። ለናንተ ላላ ብለሽ አድርጊ ምናምን ይያላችሁ አትበጣጥቁ እሺ በጥራቆች። እና ደግሞ ሁላችሁን አይደለም በጣም ሪስፔክት ያረኳችሁ ሰዎች አላችሁ ግን እናንተ ራሳችሁን ታቋላችሁ በጥራቅ ይሆናችሁ። አንዴ ትሽሸፍኝ አንዴ ምናምን ደግሞ ሁሉ ቪዲዮ አይደለም ያጠፋሁት የጨፈርኩበት ነው። ዳንስ በርግጥ ይችላልው ግን ለዳንሱ ብዬ አይደለም ያጠፋሁት ዳንስ አራም ነው ብዬ አይደለም። ሰውነት ይተገልጿል በቃ ያ ያስጠላል ያስጠላል እኔ ላይ ገልጻለሁ። ማማሬ በስማም የሆነ ልጅ አለ ቲክቶክ ላይ ማለት ነው። የሆነ ቴክኖሎጂ ምናምን አውቃለሁ ምናምን የሚል ልጅ በስማም እንዴት እንደሚያስጠላኝ ምን የሚለቀው ነገር ምናምን አይገባኝም። እያያችሁት ነው ይሄ ልጅ ማለት በጣም ነው የምጠላው ማለት እኔ በጣም እንዴት ልበላችሁ ማለት ነው። ምን አለ ጀላ ዘዚህ ነው እንዳለሽ ላም ነው የምናደርጋችሁ። ለማንኛውም የሚመቻችሁ የሆነ ልትሉ ነበረ ው ራሱ እዚህ ነው ያለው። ምንም ራሱ ይናገረኛል። ምንም እንዳታወር እንዳትሳደቡ ማማሬ በስማም የሆነ ልጅ አለ ቲክቶክ ላይ ማለት ነው። የሆነ ቴክኖሎጂ ምናምን አውቃለሁ ምናምን የሚል ልጅ በስማም እንዴት እንደሚያስጠላኝ ምን የሚለቀው ነገር ምናምን አይገባኝም። እያያችሁት ነው ይሄ ልጅ ማለት በጣም ነው የምጠላው ማለት እኔ በጣም እንዴት ልበላችሁ ማለት ነው። ምን አለ ጀላ ዘዚህ ነው እንዳለሽ ላም ነው የምናደርጋችሁ። ለማንኛውም የሚመቻችሁ የሆነ ልትሉ ነበረ ው ራሱ እዚህ ነው ያለው። ምንም ራሱ ይናገረኛል። ምንም እንዳታወር እንዳትሳደቡ ለማ ደግሞ ከመቼ ወር ኪም ለኢትዮጵያ መስፈን የጀመረችው እና ምንዘፍንም ብል ሰው አለ እናንተ ማታውቁት። ሸበንትን ተደርጎ የተቀመጠ ሰው አለ እናንተ ማታውቁት። ለፎረፎር ለምን ላስ ለፎረፎር ለቃቁቻ ለጭርት ለክንታሮት ለግል ሽታ ለፋንጋስ ለቁስል ለማዳን እማቤትን ይላሉ። ራሴ ወጣት ማለት እሺ እንትን አስር ነው ለምሳሌ ለምሳሌ ለ
ችግር የለውም። ና ግባ አታውልቅ ና ግባ ብር ያተ የዘንድሮ ብርድ እኮ ስማ ትኩስ ነገር ውሰዳ ትኩስ ነገር ምን እንጣል ቀቀል